ሰላም የካና ዜና ቅምሻ ነው የለቱ ዋናዋና ዜናዎች በትግራይ ክልል ካለው ሁኔታ ጋር ተያይዞ ኢትዮጵያውያን ስደተኞች ወደ ሱዳን እየገቡ መሆኑን ተገለጸ። የሱዳን ዜና አገልግሎት ትናንት ባወጣው ዘገባ ወደ 6000 ገደማ ኢትዮጵያውያን ስደተኞች ወደ አገርቷ መግባታቸውን ገልጿል። ወደ ሱዳን ለመግባት ድንበር አካባቢ ደርሰው ማለፊያቸው እየተጠበቁ ያሉ ሰዎች ቁጥርም እየጨመረ መሆኑን የሱዳን ዜና አገልግሎት ጠቅሷል። ዜና አገልግሎቱ በሱዳን የስደተኛ ኮሚሽን የሚገኝ ታማኝ ምንጭን ጠቅሶ ባወጣው በዚህ ዘገባ 200000 ገደማ ኢትዮጵያውያን ስደተኞች በቀጣዮቹ ቀናት በሱዳን ጋዳሪፍ ክልል በኩል እንደ ሚገቡ ይጠበቃል ብሏል። ይህም በድንበር አቅራቢያ ከመገኘው አልሻጃራብ ካምፕ አቅም በላይ በመሆኑ ሌላ ከድንበር ራቅ ያሉ የስደተኛ መጠለያዎችን ማግኘት አስፈላጊ መሆኑን የኮሚሽኑ ምንጭ መግለጻቸው በዘገባው ተጠቅሷል። በተበሳሳይ ሮይተርስ ዛሬ የተባበሩት መንግስታት ድርጅት ምንጮችን ጠቅሶ ባወጣው መረጃ በትግራይ ግጭት ምክንያት ከ6000 እስከ 7000 ስደተኞች ወደ ሱዳን ድንበር አቋርጠው መግባታቸውን ገልጿል። የስደተኞቹ ቁጥር በየሰዓቱ እየጨመረ መሆኑንም አሲር ወሃልድ የተባለ በሱዳን ስደተኛ ኮሚሽን የሚሰራ ኃላፊ ሮይተርስ ተናግሯል። የተመድ የስደተኞች ከፍተኛ ኮሚሽነር በዛሬው መግለጫው በሱዳን ጋዳሪፍ ክልል በሁለት የድንበር መግቢያ ቦታዎች ላይም በመቶዎች የሚቆጠሩ ጥገኝነት ጠያቂ ስደተኞች እንደሚገኙ ገልጿል። የሱዳን ባለስልጣናት ስደተኞቹን ከተመለከቱ በኋላ ከሰላ ክልል ወደሚገኘው ወደ ሻግራብ ካምፕ እንደሚዘዋወሩም በመግለጫው ጠቅሷል። የሱዳን ባለስልጣናት ድንበሩ ለንጹሃን ዜጎች ክፍት መሆኑን ነገር ግን የታጠቀ ቡድንም ሆነ ግለሰብ ድንበሩን ማቋረጥ እንደማይችል መግለጻቸው በመግለጫው ተመላክቷል። የሱዳን ሉዓላዊ የሽግግር መንግስት ምክር ቤት ፕሬዝዳንት ሌተናል ጀነራል አብደል ፈታ አልቡርሃን ሱዳን አሁን ካለው ሁኔታ ጋር ተያይዞ ለኢትዮጵያ መንግስትና ህዝብ አጋርነቷን በአገሪቷ ጉብኝት እያደረጉ ለሚገኙት የኢትዮጵያ ጠቅላይ ሚኒስትር የደህንነት አማካሪ ጓደው አንዳርጋቸው መግለጻቸውን የሱዳን ዜና አገልግሎት ዘግቧል። የተመድ የሰብአዊ ጉዳዮች ማስተባበሪያ ጽህፈት ቤት ከትናንት በስቲያ ባወጣው ሪፖርቱ ላይ ለቦታው በጣም አስፈላጊ ካልሆኑ በስተቀር ተመድ ሰራተኞቹን ወደ ሌላ ቦታ ለማዘዋወርና ሰብአዊ እርዳታ ተደራሽ ማድረግ በሚቻልበት ሁኔታ ላይ ውይይት እየተደረገ መሆኑን አስታውቋል። ጽህፈት ቤቱ ከአራት ቀናት በፊት ባወጣው ሪፖርት ደግሞ የአየርና መንገድ ትራንስፖርት አገልግሎት መታገዱ የሰብአዊ ስራውን በእጅጉ እየጎዳብኝ ነው ብሎ ነበር። ሁሉም ተዋጊ ወገኖች የማይቆራረጥ የሰብአዊ እርዳታ ማድረሻ መንገድ እንዲሰጡም ጥሪ አቅርቧል። በአዲስ አበባ አድዋ ድልድይ ተብሎ በሚጠራው ስፍራ ወድቆ የተገኘ ቦምብ ፈንድቶ በአንድ ግለሰብ ላይ ቀላል የአካል ጉዳት ማድረሱን የአዲስ አበባ ፖሊስ ኮሚሽን አስታወቀ። ዛሬ ጠዋት 2 ሰዓት አካባቢ በየካ ክፍለ ከተማ ወረዳ 7 ልዩ ቦታው አድዋ ድልድይ ተብሎ በሚጠራው ስፍራ ፍንዳታው መከሰቱን ኮሚሽኑ በማህበራዊ የትስስር ገጹ አስነብቧል። ጉዳት የደረሰበት ግለሰብ የታክሲ ረዳት ሲሆን ለመጸዳዳት ወደ ድልድዩ ከገባ በኋላ በማዳበሪያ የተጠቀለለ እቃ ተመልክቶ በእግሩ መርገጡንና ራሱን መሳቱ ኮሚሽኑ አስታውቋል። ግለሰቡ በሚሊኒክ ሆስፒታል ህክምና የተከታተለ ይገኛል ተብሏል። ኮሚሽኑ የሽብር ቡድኑ ተላላኪዎች ብሎ የጠራቸው አካላት በአዲስ አበባ በተለያዩ ስፍራዎች በህዝቡ ላይ ጉዳት ለማድረስ በማቀድ ልዩ ልዩ የጦር መሳሪያዎችን በመጣል ጉዳት ሊያደርሱ ስለሚችሉ ህብረተሰቡ ባለማወቅ ራሱን ለአደጋ እንዳያጋልጥ አስፈላጊውን ጥንቃቄ እንዲያደርግ አሳስቧል። በኢትዮጵያ የተከሰተውን የበረሃ አንበጣ ለመከላከል እስራኤል 27 ድሮንና 2 ጄኔሬተር ድጋፍ ማድረጓን የግብርና ሚኒስቴር አስታወቀ። ድሮኖቹ መረጃ የመሰብሰብና በሌሊት የኬሚካል ርጭት በማካሄድ የአንበጣ መንጋውን የመከላከል ስራ የሚሰሩ ናቸው። የበረሃ አንበጣ ከሰኔ 2011 ዓ.ም ጀምሮ በኢትዮጵያ በ7 ክልሎችና በአንድ ከተማ አስተዳደር በ178 ወረዳዎች ተከስቶ የነበረ ሲሆን የአንበጣዎቹ መነሻ ደግሞ ከየመን፣ ሶማሌላንድ፣ ሶማሊያና ኬንያ ነው። የአንበጣውን ወረርሽኝ ለመከላከል አሁን ላይ 12 ሄሊኮፕተሮች ለቅኝትና ለኬሚካል ርጭት ስራ ተሰማርተዋል። በዘንድሮ ዓመት አንበጣው በሰብል ላይ ያደረሰው ጉዳት በሚኒስቴሩና በዓለም የእርሻ ድርጅት ጥናት እየተደረገበት እንደሆነና በአንድ ወር ውስጥ እንደሚጠናቀቅ የግብርና ሚኒስትር ኡመር ሁሴን ለቃና ተናግረዋል። አክለውም ጎርፍና ሌሎች ችግሮች ተዳምረው በሰብል ላይ የሚደርሰው ጉዳት ከአምናው ከፍ ሊል ይችላል፣ ነገር ግን የከፋ የምግብ ችግር አያስከትልም ብለዋል። ባለፈው የምርት ዘመን በኢትዮጵያ 3.5 ሚሊዮን ኩንታል የሚሆን ምርትን እንዳወደመ ይታወሳል። አሁንም በሶማሌ ክልል ቀብሪዳር አካባቢ አንበጣው በስፋት እንዳለና የመከላከል ስራ እየተሰራ እንደሆነ የጠቀሱት ሚኒስትሩ የአንበጣ መንጋው እስከ ጥር መጀመሪያ ድረስ ሊጠፋ እንደሚችል ተናግረዋል። በአንድ ካሬ ኪሎ ሜትር ላይ ያለ አንበጣ በቀን ውስጥ ለ35000 ሰዎች የሚበቃ ምግብ ይመገባል። በተያዘው የምርት ዘመን 13.4 ሚሊዮን ሄክታር መሬት በሰብል የተሸፈነ ሲሆን 1 ሚሊዮን ሄክታር የሚሆነው በመንጋው ተወሯል። በሰብል ከተሸፈነው መሬት 379 ሚሊዮን ኩንታል ምርት ለመሰብሰብ እቅድ ተይዟል። የዓለም የእርሻ ድርጅት ከትላንት በስቲያ የቀጠናውን የአንበጣ መንጋ ሁኔታ ይፋ ያደረገ ሲሆን በዚህም በኢትዮጵያ በምስራቅ አማራ፣ ትግራይና አፋር ክልል መንጋው የተረጋጋ ቢሆንም የተፈለፈሉ መንጋዎች ድሬዳዋና ጅጅጋ እንደታዩ ጠቁሟል።
አብርሃም አለኸኝ የአማራ ክልል የብልጽግና ፓርቲ ጽፈት ቤት ኃላፊ ሆኖ ተሾሙ። የአማራ ብልጽግና ፓርቲ በማህበራዊ ትስስር ገጹ ኃላፊው መሾማቸውን በዛሬው ዕለት ይፋ አድርጓል። አብርሃም ከዚህ ቀደም የአማራ ብልጽግና ፓርቲ የፖለቲካ ዘርፍ ኃላፊ በመሆን መጋቢት ላይ እንደተሾሙ ይታወሳል። ባለፈው ሳምንት መጨረሻ የአማራ ብልጽግና ፓርቲ ኃላፊ የነበሩት አገኘው ተሻገር የአማራ ክልል ርዕሰ መስተዳድር ሆኖ መሾማቸው ይታወሳል። የፈሳሽ ጭነት ማጓጓዣ ባለንብረቶች ማህበር ያቀረበውን የታሪፍ ማሻሻያ ጥያቄ የሚመለከት ኮሚቴ መቋቋሙ ተገለጸ። ከዚህ ቀደም ማህበሩ መንግስት የትራንስፖርት ታሪፍ ላይ እስከ ጥቅምት 30 ቀን 2013 ዓ.ም ድረስ ማስተካከያ የማያደርግ ከሆነ ባለንብረቶች ተሽከርካሪዎቻቸውን ለማቆም እንደሚገደዱ ማሳወቁ ይታወሳል። ለታሪፍ ማሻሻያው ከተጠቀሱ ምክንያቶች መካከል የመኪና ዋጋ፣ የመለዋወጫ እቃዎችና የጎማ ዋጋ መወደድ ይገኙበታል። ይሁንና አገሪቷ አሁን ያለችበት ሁኔታ እንዲሁም መንግስት ምላሽ ለመስጠት ጉዳዩን ለመመልከት በመወሰኑ ማህበሩ ጥቅምት 17 ቀን 2013 ዓ.ም የሥራ ማቆም እቅድ ውሳኔውን ማንሳቱን የቦርድ አባል መርከቡ ተፈራ አስረድተዋል። ከማህበሩ ከትራንስፖርት ሚኒስተር እንዲሁም ከንግድና ኢንዱስትሪ ሚኒስተር የተውጣጡ 6 አባላት ያሉት ኮሚቴ ጉዳዩን በዝርዝር ተመልክቶና ጥናት አድርጎ እንዲያቀርብ መዋቀሩንም የቦርድ አባል አስረድተዋል። የንግድና ኢንዱስትሪ ሚኒስተር ዴኤታ እሸቴ አስፋው በበኩላቸው በጉዳዩ ከማህበራቱ ጋር ውይይት መደረጉን ተናግረዋል። አሁን የሚኒስተሮች ምክር ቤት ባስቀመጠው የታሪፍ ቀመር እየተሰራ እንደሚገኝ የገለጹት ሚኒስተር ዴኤታው መስተካከል ያለበት ጉዳይ ካለ ኮሚቴው ተመልክቶ ምላሽ ይሰጥበታል ብለዋል። በዘርፉ የመጨረሻው የታሪፍ ማስተካከያ የተደረገው በ2012 ዓ.ም ነበር። በዛን ጊዜ ታሪፍ መሰረት ለአብነት ከጅቡቲ እስከ አዲስ አበባ 45000 ሊትር የሚጭን ቦቴ ተሽከርካሪ 58000 ብር እንደሚከፈለው የማህበሩ ሰብሳቢ ጸጋ ሳመረ ተናግረዋል። ይህም አሁን ላይ የ11000 ብር ገደማ ኪሳራ ይዘን እንድንንቀሳቀስ አድርጎናል ያሉት ሰብሳቢው ማህበራቸው አስጠንቶ ያቀረበው አዲሱ ታሪፍ ተመን ለተመሳሳይ የመንገድ ርዝማኔና የመጫን አቅም እስከ 100000 ብር ገደማ ይደርሳል። ከተለያዩ ማህበራት የተዋቀረው የፈሳሽ ጭነት ማጓጓዣ ባለንብረቶች ማህበር በአሁኑ ወቅት በስራ ላይ የማይገኙትን ጨምሮ 3500 ገደማ ተሽከርካሪዎች አሉት።